ከዓለም እይታ ተሸሽገው ያሉት አራት የጦር ጀቶች ሀገራት በሚስጥርና በከፍተኛ ጥንቃቄ እየሰሩት ከሚገኙት ፕሮጀክቶች መካከል በአየር ላይ በራሪ የሆኑ ጀቶችና የጦር አውሮፕላኖች ይገኙበታል። እነዚህ ሚስጥራዊና የመጪ ዘመን ጀቶች ናቸው ከሚባሉት ፕሮጀክቶች መካከል አንዳንዶቹ ከዚህ ዓለም የማይመስሉ ከዚህ ቀደም በዩፎዎች ወይም በተለያዩ የመረጃ ምንጮች የወጡ ዲዛይኖችን የያዙ ብሎም የማጥቃትና ያለመጠቃት አቅማቸው የተለዩ የሆኑ ናቸው። ከነዚህ ሚስጥራዊና እጅግ ከፍተኛ አቅም ያላቸው ብሎም በከፍተኛ ጥንቃቄ እየተሰሩ ካሉ ወይም ደግሞ ተሰርተው አልቀዋል ነገር ግን በሚስጥርና በድብቅ ተይዘዋል ከሚባሉ ጀቶች መካከል ለዛሬ የተወሰኑትን እንምረጥና በሚስጥር የወጣውን መረጃ እናካፍላችሁ። አነፍናፊዎች ወይም የጦር ቅድ ሞጭላፊዎች ያጋሩት መሆኑን ልብ በሉ። ቀጥሎ የምንነግራችሁ አቅሞች በሀገራት የጦር አቅም ውስጥ ያልገቡ በሚስጥራዊ ፕሮጀክቶች ናቸው። በዋናነት አሜሪካና ሩሲያ በውስጥ የሚፋጩበት። እንደምን ቆያችሁን? የአክብሮት ሰላምታችን በያላችሁበት የዓለም ጥግ ድረስ። ይህ ሰሞነኛ ሰምታችኋል ነው። ከዓለም ዙሪያ ሰሞነኛ መረጃዎችን ለቅመንና አጣርተን አንጥረንና ለይተን ከእናንተ የምንደርስበት። ታዲያ ቤተሰቦቻችን ላይክ እና ሼሩን አዲስ እንግዶች ሰብስክራይብ እና ወዳጅነታችሁ አይለየን እያልን ወደ ዛሬው ሰሞነኛ ወጋችን እንለፍ። የመጀመሪያው ሚስጥራዊና ባለልዩ ንድፍ የሆነው የመጪው ዘመን ጀት ወይም ተሰርቶ አልቆ ተደብቋል የሚባለው ኮንቫየር ኪንግ ፊሽ ይሰኛል። ይህ ጀት ዲዛይኑ ልዩ የሆነና ሶቪየቶች በምንም መንገድ ሊጠልፉት አይችሉም በሚል ሲአይኤ ያረጋገጠው የነበረ ቢሆንም ሶቪየቶች ስለዚህ ሚስጥራዊ ፕሮጀክቶች ምንነትና አቅም ላይ ከመድረሳቸውም በላይ መጥተው ሊጥሉት እንደሚችሉ አረጋገጡላቸው። በዚህ ዩናይትድ ስቴቶች ክፉኛ ተበሳጭተዋል። በኋላ በሲአይኤ ምክር አማካኝነት የተለያዩ ማሻሻያዎችና የአቅም ለውጥም ተደረገበት። ራዳሮችን ለማሳሳት ለመጥለፍም አስቸጋሪ እንዲሆን ሁለት ጸረ ራዳር መሳሪያዎችም እንዲገጠሙለት ተደረገ። በርካታ የብቃት ማሻሻያዎች ቢደረግለትም ሶቪየቶች ስለዚህ ሚስጥራዊ አውሮፕላን ሊደርሱበት ከመቻልም በላይ መጥለፍ እንደሚችሉ አረጋገጡ። በዚህም የዚህ ፕሮጀክት እቅድ በ1958 ተሰረዘ። ታዲያ ከዚህ ጊዜ በኋላ ይህን U2ን የሚተካ ንድፍ ፍለጋ በብዙ ተደክሟል። በራዳር የማይጠለፍና ሊመታ የማይችል በዚህም ምክንያት የሱፐርሶኒክ ንድፍና ፍጥነት ያለውን ጀት ለመስራት በሚስጥር ምርምሩ ቀጠለ። በኤድዊን ኤች ላንድ የሚመራ በፕሮጀክት ጉስቶ የተባለ ምክክርም ተደርጎ በ1958 ስብሰባ በማድረግ ለማሻሻል በሚስጥር ተመከረ። ምንም እንኳን በጀነራል ዳይናሚክ በኩል ኪንግ ፊሽ አሁንም በሚስጥር ይከወን እንጂ ቀደም ሲል የነበረው ንድፍና አልሳካ ያለው ፕሮጀክት ተጥሏል። አሁን ግን የወደፊቱ ኪንግ ፊሽ እንደሚመጣ ይጠበቃል። ሌላኛው ሚስጥራዊ ፕሮጀክት ማቭሪክ SR-72 ይባላል። ይህ በቅጽል ስሙ ዳርክ ስታር እየተባለ ሲሆን በትክክል መኖሩ አይታወቅም፣ ሚስጥር ነው። ነገር ግን እነዚህን መሰል አውሮፕላኖች በረው እንደሚያውቁ የሚያሳዩ መረጃዎች ወጥተዋል፣ ወይም መሰል ስራዎች እየተከናወኑ ነው በሚስጥር። ይህ ግዙፍና ሃይፐርሶኒክ የሆነ ጀት ነው የተባለ ሚስጥራዊ ፕሮጀክትን ለመገንባት በ2016 እንኳን እስከ $1 ቢሊዮን ሊያስወጣ እንደሚችል ተነግሯል። የሃይፐርሶኒክ ሞተር የሚገጠምለት SR-72 እንደ F-22 ያለ ውስብስብና ከዚያ በላይ የሚሆኑ ቴክኖሎጂዎችን ሊጠቀም እንደሚችልም ማሳያ ነው ተብሏል። እነዚህ ድብቅና ልዩ የሆኑ ጀቶች አሁን አሉ ወይስ የሉም በሚለው ጥያቄ ላይ አከራካሪ ነገር አለ። SR-71 ብላክበርድስ ጀቶችን ሲበሩ የሚያሳይ ምስል ያለ ሲሆን እንደ አውሮፓውያን አቆጣጠር በ1989 USAF በአብዛኛው በፖለቲካ ምክንያት የSR-71ን ምርቶች ጡረታ እንዲወጡ አድርጓቸዋል። በ1998 ሁለተኛም ስሪት ጡረታ ከወጣ በኋላ በ1990ዎቹ ዓመታት በርካታ ጀቶች በአጭር ጊዜ ውስጥ እንደገና ታድሰው ነበር። ናሳ በ1999 ዓመተ ምህረት እንደ ምርምር መድረክ ተጠቅሞታል ቢባልም እውን ጠፍተው ነው ወይስ በሚስጥር ተይዘው እስካሁን በግልጽ አይታወቅም። ሌላኛው ሚስጥራዊና በላቀ ደረጃ ተሰርቶ ሊመጣ በዝግጅት ላይ ይሁን አይሁን የማይታወቀው
አውሮራ የዩናይትድ ስቴትስ የሰላላ አውሮፕላን ነው። መቼ ተገንብቶ ይለቅ ወይም ተራት ይሁን በትክክል የሚታወቅ ነገር ባይኖርም በ1980ዎቹ መጀመሪያ ግን አገልግሎት እንደሰጠ ይነገራል። በርግጥ ይህን ልዩ አውሮፕላን አስመልክቶ ራሱ የዩናይትድ ስቴትስ መንግስት እንዲህ አይነት አውሮፕላን አልነበረኝም አላውቀውም ብሎ ቢሸመጥጥም ወይም እውነቱን ቢናገርም የተለያዩ የመረጃ ምንጮች ግን ከነምስሉ ስለ ስለላ አውሮፕላኑ ዲዛይንና አይነት ግን አውጥተዋል። በርግጥ ቢን ሪች የተባለ የቀድሞ የስካንክ ዳይሬክተር በመጽሐፉ ላይ እንዳሰፈረው እንዲህ አይነት አውሮፕላን የለም። በዳይሬክተርነት ጊዜዬ ለቢ 2 ቦምበር አውሮፕላን ገንዘብ ለማግኘት ሲባል አውሮራ ሲባል ተሰይሞ ነው እንጂ ይህን መሰል ልዩ አውሮፕላን አልተሰራም ሲል ምስክርነቱን ሰጥቷል። እንደ አውሮፓውያን አቆጣጠር በ2006 ደግሞ አንጋፋው ጥቁር የፕሮጀክት ወይም በድብቅ ስለሚሰሩ ፕሮጀክቶች ተመልካችና የአቪዬሽን ጸሐፊ ቢል ስዊትማን አውሮራ አለ ወይ ይልና ለብዙ ዓመታት ያሳለፍኩት ፍለጋ አውሮራ በንቃት ልማት ላይ እንደምትገኝ እንዳምን አድርጎኛል። ይህም ቴክኖሎጂ እንዲያዝ በፈቀደላቸው የቅርብ ጊዜ እድገቶች የተነሳ ነው። ከአንድ ትውልድ በፊት ፕሮግራሙን ከጀመረው ምኞት ጋር ይልና ምናልባትም በሚስጥር እየተሰራ ስለመሆኑ ፍንጭ ይሰጣል። ይህ ዲዛይኑና የአነፍናፊነት ችሎታው ከፍተኛ የሆነ አውሮፕላን ልዩ የሆነና ሐሳቡ እውን እየሆነ ያለ ወይም በሚስጥር ያለ ስለመሆኑ ይገመታል። ወይም የሆነ ዘመን ላይ ብቅ ሊል ይችላል። ሌላው በናዚ እንደተሰራ የሚታመነው ሚስጥራዊ የጀርመን አውሮፕላን ነው። ይህ ልዩና ከራዳር እይታ ውጪ ነው የተባለ ጀት በሁለተኛው የዓለም ጦርነት ወቅት የተሰራና በናዚዎች እውን እንደሆነ የሚታመን ጀት ነው። የመሬት ስበት ሕግን የሚጻረር በሚመስል የሚመራ የሚሳኤል ሲስተሞችን ማስወንጨፍ የሚችል እንደውም ይህ ፕሮጀክት የዩፎ ስሪት የሚመስልና በትክክል ከጀርመን ናዚዎች የወጣ የማይመስል ከጊዜው በእጅጉ የቀደመና ከፍተኛ ጉዳት ማድረስ የሚችል ነበር። የናዚ ዩፎዎች ስሪት እንደሆነ የሚታመነው ይህ ጀት በፊልሞች ላይ በኋለኛው ዘመን ያየነው አይነት የክብ ቅርጽ ያለው ሲሆን እንዴት እንደተሰራና ማን በትክክል እንደሰራውም አይታወቅም። የነዚህ ዩፎ ጀት የመሬት ስበትን የሚቋቋምና በቀላሉ የሚነሳ ከመሆኑም በላይ በራዳር የማይታይና እጅግ ውስብስብ ቴክኖሎጂን የሚጠቀም ነው። ይህ የሁለተኛው የዓለም ጦርነትን ሊለውጥ የሚችልና አሁን ያለውን የዓለም ካርታ ሳይቀር ይቀይር የነበረ ቴክኖሎጂ እንደምን እንደጠፋ ወይም በትክክል ሳይተገበር እንደቀረ በግልጽ ባይታወቅም የቴክኖሎጂው ሐሳብና አሰራር ግን ሁለቱ ኃያላን ጋር ገብቷል ተብሎ ይገመታል። በዚህ ላይ ተመስርቶ የተሰራው የሚባለውና ወደፊት ምናልባትም በሚስጥር የሚወጣው TR-3B የተባለው መሰል ነገር ግን በቅርጹ ወደ ጀት የሚጠጋ ሙከራ ስለመኖሩ ይነገራል። ይህ ፕሮጀክት በሚስጥር እየተሰሩ ካሉ ወይም ተሰርተው አልቀው ተደብቀው ተቀምጠዋል ከሚባሉት መካከል የሚጠቀስ ነው። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት ላይክ፣ ሀሳብ አስተያየት ካላችሁ ኮመንት። መሰል መሰናዶዎችን ይደርሷችሁ ቻናሉን ሰብስክራይብ ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።